ሰላም ለእናንተ ይሁን ሐዋርያው ዳንኤል ጌታቸው ከለንደን ነኝ ዘጠና ሶስተኛውን አሁን ትምህርት ዛሬ እንቀጥለዋለን ይህው ስለ መስጠት ነው የምንቀጥለው ትናንትና ማለዳ የጀመር ነውን ማለት ነው መስጠት የህይወት አቅጣጫ እንደሆነ አምናለሁ መጽሐፍ ቅዱሱ በመስጠት ውስጥ ነው ህይወት የሚራመደው ብሎ ስለሚያምን እስቲ መጽሐፍ ቅዱስ አብርሃም የሚናገረውን እንመልከት አብርሃም እግዚአብሔርን ካወቀ ቀን ጀምሮ ለእግዚአብሔር መስዋት ሲያቀርብ እንመለከታለን አብርሃም ምዕራፍ 13 ላይ 14 ላይ 15 ላይ 16 ላይ የመስጠትን ሲስተም ሲያመጣ ኢቭን እንኳን አብርሃም ሌሎች ልጆችን በመንፈስ ለመውለድ ልጁን መስጠት ነበረበት መስጠት ነው ከእግዚአብሔር ጋር ዲሊንጉ የነበረው በመስጠት ውስጥ ነበር መስጠት የህይወቱ ሲስተም ነበር መስጠት የህይወቱ ዓላማ ነበር በመስጠቱ ውስጥ ነው ማለፍ ያለው በመስጠት ውስጥ ነው መከናወን ያለው እግዚአብሔር በመስጠቱ ውስጥ ነው አላማውና ሀሳቡን ማስፈጸም የሚፈልገው ምክንያቱም እግዚአብሔር አንተ ለአንተ የሚያንስ ነገር የለውም ሁሉን ነገር አቅርቦላል እንዳልተሰጠ ለምትሆናለሁ ሁሉን ሰጥትሆናል ነው የሚለው ስለዚህ ሁሉ ተሰጥቶ ካለ በመስጠት ውስጥ ያለው ነገር መለማመድ ነው ያለበ ልክ አንዱ የመንፈሳዊ ህግ ነው ብዙ ሰው የሚናገረው ነገር የመንፈሳዊ ህግን አይቀበለውም ነገር ግን የራሱን አይሞሮ ይቀበላል እስቲ እንመልከት መንፈሳዊ ህግ ከእግዚአብሔር ጋር እወጃ ካላርክ ወይም የእግዚአብሔርን ቃል ካላነበብኩ ስለ እግዚአብሔር ሙላት አይኖር የሚባል ስ ልክ ነው እግዚአብሔር ጋር ብረት ሳይኖር እንዴት አድርገ ነው የእግዚአብሔር ቃል ሙላት የሚኖርብህ እና ከእግዚአብሔር እንዴት መቀበል ትችላለ ምናምን ይላሉ እውነት ነው ምክንያቱ ሁሉም ሰው በዚህ ስማማል ግን ካልሰጠ መስኮቶችህ ዝግ እንደሆኑ ታምናለ ሲባል ልክ የሚያስበው ገንዘብ ስለሆነ ኢሚዲት አእምሮ የሚያስበው ነገር አለው የተበላሸ ብዙ አእምሮ ያ የተበላሸውን አእምሮ እግዚአብሔር ማውጣት ይፈልጋል ማደስ ይፈልጋል እግዚአብሔር ከነሱ ጋር ያላቸው ዲል ይፈልጋል አንድ ጊዜ አስታውሳለሁ አንድ አገልግሎት ላይ ብሄድኩ ጊዜ በዛ አገልግሎት ላይ ብዙዎቹ ታመው ነበረ እና በጣም ታሞ አያቸዋለሁ ቸርች ውስጥ ናቸው እና ታመዋል እና እግዚአብሔር አሳየኝ አንዳንድ ነገሮች ምክንያቱም ሰዎች ሁሉ እጃቸውን በኪሳቸው ከቶ የሚመጣውን በሽታ ምን ምንም ነገር አይከላከሉም ሁሉም ሲመታቸው ያለው ማለት ድህነቱ ምንም ሁሉም ነገር እዛ ቸርች ውስጥ ነበርና አሳዘነኝ ከዛ በኋላ ምን አለኝ ጌታ እጆቻቸው ለእኔ ተፈታ አይደለም አለኝ እጆቻቸው ለእኔ የተፈታ ስላ አይደለ የሰማይ መስኮታቸውን ዘግተው ነው ያሉት ምንም እንኳን የእግዚአብሔር ቃል ቢነገርም ሊባረካቸው አልቻለም ምክንያቱም መስኮቱ ዘግተውት ነው ያሉት በሌላ ማርኛ ደመናህን የምትሰራው አንተ ብቻ ነ ውሃ የሌለባቸው ደመናዎች ናቸው የሌለ መጽሐፍ ቅዱስ ቃል ልትናገር ትችላለ ታላላቅ ቃላቶችን ልታወራ ትችላለ ውሃ የሌለበት ግን ደመና ልትሆን ትችላለ ስለዚህም እግዚአብሔር የሚፈልገው ውሃ ያለበት ደመና ነው እንደ ዝናብ ወርዶ ምድርን ያጠጣ ዘንድ ፍሬም ያፈራ ዘንድ ይፈልጋል ውሃ የሌለበት ደመና ሆን ለመጓዝ ከፈለክ ቃል ብቻ ተናገር ቃል ብቻ በመናገር በመስጠት ውስጥ ባትካፈል እኔ ነግራ አለው ፋይና አንተ ከድህነት ጎዳና ውስጥ አታመልጥም ከበሽታ አታመልጥም እና ስለዚህ ይህንን ያየውት ነገር ምንድነው በዛ ቸርች ውስጥ ላይ የተፈጸመው ነገር ሰዎቹ ባለመስጠታቸው ምክንያት በመካከላቸው ላይ ኃይለኛ በሽታ አለ ኃይለኛ ደግሞ እንደገና ኢኮኖሚ ዲዛስተር አለ ቸርቹ ራሱ አመዳም ነው ምኑም በቃ ምኑም ነገር ባዶ የሆነበት ቤት ነው እና አሳዘነኝ በመስጠት ውስጥ ያለውን ትምህርት አይቀበሉም በመስጠት ውስጥ ያለውን ነገር አይቀበሉም ስለዚህ የጌታ መንፈስ ምናለኝ ስለመስጠት ንገራቸዋል መስጠት ስናገር ብዙዎቹ ደስተኛ አልነበሩ ምክንያቱም የሰሙት ነገር አንዳንድ ነገሮች አእምሯቸውን ይዟቸው ነበር ነገር ግን መለወት ትፈልጋላችሁ መፎስ ትፈልጋላችሁ ምናምን ትፈልጋላችሁ ብዬ ስናገር ሁሉም አዋል አለ ስለዚህ የሚደንቀው ነገር የሚታይ በሽታ የነበረባት አንዲት እንቅርት ያለባት ሴት ነበረች እዛ ስፈልግ በአይኔ እሷን አንቺ ሴት አሁን ስጦታሽን ብትሰጪ እንቅርትሽ ይለወጣል ምክንያቱም እግዚአብሔር ሊያሳይ ይችላል አሉ ልጅ ምን አደረገች ስጦታዋ ነው ይሄ ለእግዚአብሔር ቤት ይገባል ብላ ስሰት የሚገርመው ነገር እቤቷ ስትሄድ እንቅርቷ ላይ ሄደ ዛሬ ይህ ቸርች በጣም በእግዚአብሔር መንግስት ላይ ኤፌክቲቭ ሆኖ እየሰሩ ያሉ ሰዎች ናቸው እንግዲህ አውስ ለምንድን ነው የሆነው ይሄ በመስጠት ውስጥ ያለ ጉልበትን መስጠት በእውነት ነገር የሰማይ መስኮትን ይከፍትላል መልስን ያመጣልል አትዘን ካዘን የሆነ መስጠትን ደግሞ አትልመድ በመስጠት ውስጥ ያለ እግዚአብሔር በመልካምነት ያለ ነገር ነው በደስታ ስጠው ማለት ሁሉም እያንዳንዱ የሚለው ነገር መጽሐፍ ቅዱስ እንደተሰጠው ምን ይበላለ ይስታለ እንደተሰጠው ስለዚህ የተሰጠህን ነው የምትሰጠው በመልካም መስጠት ከቻልክ ወይም ደግሞ ደስ ብሎ መስጠት ከቻልክ መልካም ነው ደስ ብሎ መስጠት ካልቻልክ ግን እውነት አለው በውስጥ በሀዘን የምትሰጠው ነገር ሁሉ እግዚአብሔር እንደ ቀማኛ ደርገ ስለምትወስደው እግዚአብሔር ይመልሶ ይሰጠኛል የሚል ነገር እምነት ስለሌለ ወይም በብዙ በረከት ይባርከኛል የሚል ነገር ስለሌለ በውስጥ ላይ ምንም ነገር የሚመጣ የለም ምክንያቱም እንደ በሌላ ሳክሪፋይ የሚያደርጉ ብዙ ነገር አለ አደለ እንዴ ሰውኑ ለሰዎች ሳክሪፋይ አድርገው ሁሉ የሚሰጡት ነገር አለ አደለ ከሰው ቀበላለው ብለው የሚገርመው ነገር አንተ ግን ሕያውና እግዚአብሔር ወደ ሆነ ወደ ስጦታን ብሰጠው እሱ እንዴት አይሰጥህም እንዴት አብዝቶ አያደርግልም መስጠት እኮ ከእሱ ነው የተማርነው እግዚአብሔር እኮ ልጁን ሰጥቶናል እንዲሁም ደግሞ ይህን ምድርን ራሱ ሰጥቶናል ሰማይን ሰጥቶናል አየርን ሰጥቶናል ተፈጥሮን ሰቶናል የሰጠውን እኮ ነው እንደገና ለኔ የመልሳችሁ እንደ መስዋዕት አምጠዋል ትዚላቸኋል መጽሐፍ ቅዱስ አቤልና ቃይል ማን አስተማራቸው መንግስተ በዘፍጥረት ላይ ስትመለከት እዛ ነበሩ ወረዱ ማለት ተባረሩ ከገነት ከዛ በኋላ የምድር ፍሬ ሰጣቸው ከምድሩ ፍሬ ገና አምጥተው ምናረጉ ሰጧቸው እንዴት ሆነ ስጦታውን እግዚአብሔር አሸተተ እግዚአብሔር ኢንተረስት ከሌሉ ለምን ያሸታል ለእግዚአብሔር መስጠት አያስፈልግም በዚህ ዘመን ብትል እግዚአብሔር አልተለወጠ እግዚአብሔር እሱ ራሱ ነው እግዚአብሔር ታላቁ በታናሹ ይባረክ ዘንድ በሚል ደግሞ ብራውያን ምዕራፍ ሰባት ላይ ስትመለከቱ እዛ ላይ የሚናገረው ነገር አብርሃምም ለማን ለሳሌም ንጉሥ አወጣ ይላል ምንም መስዋዕትን ስለዚህ መስዋዕት ነው አንድ አስረኛውን እንዳወጣ ይመለከታል ያ አስረኛው የወጣውን እግዚአብሔር ስጦታውን ለመስጠት ነው ስጦታ ብለን ስናስብ የምናስበው ነገር መባና ይሆናል አስራታችንን ሊሆን ይችላል እንዲሁም ደግሞ ልዩ የፍቅር ስጦታ ሊሆን ይችላል እንዲሁም ደግሞ በሌላኛው መልክ ደግሞ የመጀመሪያው ደሞዛችን ማለት የስራችንን የበኩሩን አምጥቶ መስጠትም ሊሆን ይችላል ቤትኛው መልክ ይሁን ግን የምትሰጠው ነገር ሁል ጊዜ መልካም ነው እኔ አንድ ሰው በጣም የሚገርመኝ ሰው አለ ለራሱ አንድ ልብስ ሲገዛ ለአገልጋዩ አንድ ልብስ ገዝቶ ይሰጠዋል ይገርመኛል ያ ሰው ከቀን ወደ ቀን እያደገ ሲመጣ ተመለከትኩና ምንድን ነው ሚስጥር አልኩት ብራዘር አለ ይህ ሰው የእግዚአብሔርን ስራ እያገለገለ ነው ስለዚህም እያገለገለኝ ሰው እሱም ባገለግለው እግዚአብሔር ለእኔም ለሱም ምን ይላል በር ይከፍትልናል አለ ስለዚህ በእውነትም ደግሞ ያ ሰው ማለት ያ አገልጋይ ዛሬ እየሄደ ታላላቅ ከሆነ ሰዎች መካከል ላይ ኢትዮጵያ ውስጥ ካሉት ውስጥ አንዱ ነው እንዴት ሆነ ብትሉኝ በጣም የሚገርማችሁ ነገር እግዚአብሔር ደጅን ይከፍታል ለሱም ለአገልጋዩ በር የሚከፍትበት ነው ናይጄሪያ ሀገር ላይ የተማርኩትን ልንገራችሁ በጣም ከደነቀኝ ነገር ነው ማለት በመስጠት ምን ያህል እንደሚያምኑ ያየሁት ነው እዛ ናይጄሪያ ምድር ላይ ማለት አንድ ቸርች ሌልኩ ጊዜ ሰው ፍየል ይዞ መጥቶ ነበር አንድ ሰው ፍየሎች ምናምን ይዘው መጥቶ ነበር ፍየሎችን ይዘው ከመጡት ውስጥ አንደኛው ምናለ እኔ በቤቴዎስ ፍየል የለም አለ ምንም ነገር የለኝም ያለኝ ነገር አሁን ጌታን ከተቀበልኩ ገና ሶስተኛ ቀን ነዋል ነገር ግን ይህንን ፍየል ለመስጠት መጣው ምክንያቱም እኔን ያዳነን ጌታ ያስፈልገዋል ስጦታ ስለዚህ መስጠት ፈልጋለሁ በረከት የበዛ ነው አለ የሚደንቀው ነገር ፕሮፌሲ ማለት አገልጋዩ ትንቢት ሲናገር ሰማው ማለት ያ ሰው በጣም ታላቅ ግዚብሔር ሰው ነውና ትንቢትን ሲናገር እጅግ በሚገርም ሁኔታ ስለዛ ሰው ሲናገር ሰማው እንግዲህ አውስ የመንፈሱ አለም ላይ ስትገባ በእርግጥ ነግር አለው ስራውን የሚሰራው ነገር ምንድ ነው ሲባል ስጦታ ስጦታ ትልቅ ሚና ይጫወታል እስኪ ሌላኛው አንደኛው ስጦታ እንመልከት ዛሬ መቼም ወደሚቀጥለው የምዕራፍ ሲስተም ለማለፍ እድልና ፋንታ ስለሚከፍትለን ከአገልጋዮቻቸሁ ጋር እንዴት ነው ያላችሁ ስጦታ ምክንያቱም አሜሪካን ሀገር የሚኖሩ ከነጮቹ የወሰዱት ነገር አለ እዚህም ዩሮፕም የሚኖሩ የሚወሰዱት አለ አገልጋዮቻቸውን ይባርካሉ ማለት በአመት የፓስተርስ ደ የሚባል አለ የፍቅር ስጦታ ለፓስተራቸው አንዳንዶቹ በርዝ ያከብራሉ አንዳንዶቹ የፓስተርስ ደ ብለው በአመት ሁለት ሶስት ያደርጉላቸዋል እና ስለገለገልከን ይሄ ይገባሃል ብለው ያደርጋሉ እንጂ አጌኒስት እነሱ ጋር አይቆሙ እነሱን ሲባርኩ እነሱ እንደሚባረኩ ያውቃል ምክንያቱ እግዚአብሔር አንተን ስጦታ አድርጎ ሰጥቶናል አንተ ደግሞ እያገለገልከን ነው አንተ ደግሞ ከእኛ ጋር እየወጣ ነው ያለው ስለዚህ ይሄ ነገር ይገባሃል ብለው ይሰጣሉ ይህ የመንፈሳዊ ዓለም አሰጣጥ ነው የመንፈሳዊ ዓለም ህይወት ነው ለምሳሌ ተመልከቱ ሳኦል ንጉስም እንደሚሆነ አያቅም ነበር ነገር ግን በዘመኑ የነበረ አንድ ሰው ነበረ ሳሙኤል የሚባል ሰው ስለዚህ ሳኦል ከብት ጠፍቶበት ማለት አህያ ጠፍቶበት ፍለጋ ወጥቶ በመንገድ ላይ አንድ ባለ ራይ እዚ አለ ባለ ነቢይ ወይም ደግሞ አገሩ ላይ ያለ የእግዚአብሔር ሰው የሚያገለግል ሰው አለ ይህን ሰው እንገናኘው ሲል ሉሌው ምን አለ ባዶጃችን ማለት ሳኦል ምን አለ ባዶጃችንን ማ እንዴት እንገናኛለን ሲል ኖ በኪሴ ውስጥ እኮ ብርና እንደዚህ እንቁ ይዣለሁ ይህንን ስጦታ እንስጠው እና ከዛ በኋላ ይናገረናል ለምንድን ነው ስጦታ ይዞ የሚመጡት የእግዚአብሔር ሰዎች ዘንድ ላይ ስጦታ ይዘው የሚመጡት እግዚአብሔር ስርዓቱን አንትን አይል አያፋልስም ዛሬም እንኳን ብዙ ጊዜ ይመለከታለሁ እኔ በራስ የሚወት ተመልክቻለሁ ታላላቅ የእግዚአብሔር ሰዎች ጋር አጋጣሚውና ወይም ደግሞ ሁኔታዎቹን ወደ ነሱ ሂድ ብሎኝ መንፈስ ቅዱስ ሄጄ በነሱ እጅ ላይ ተባርክ ያለው ሰዎች ጋር ሲሄድ ግን እግዚአብሔር አንደኛው ሰው ጋር በጣም የሚገርመኝ ነገር እስከዛሬ በላይፍ ላይ የሰበሰብከውን ገንዘብ በሙሉ ውሰድና ስጣለኝ። ጊዜ ውስጥ ያለ ባንኬ ውስጥ ያለ ዋቴቨር ያለውን በሙሉ ሰበሰብኩና ወስጄ ለዛ ሰው ሰጠውት ከዛ በኋላ አንድ ቃል ነው የተናገረው ከዚህ በኋላ ህይወት ሌላ ነው አለ እና የቆምክበት ቦታ ላይ ይሰበሰባል ሙታኖች ይነሳሉ አለ የሚደንቀኝ ነገር በህይወቴ ሙታኖች እንኳን ተነስተው ያየሁት ማለት የሞተ ሰው እንኳን በእጅ የተነሳው ያ ሰው ከተናገረው የትንቢት ነው ዛሬ የምኖረው ኑሮ ከእጅ ላይ እንዲ እንደዚያ እንደዚህ አትሆንም ብሎ ከተናገረው ሲስተሞቹ ማለት የዛለት የተናገረው ንግግር በላይፍ ውስራ እንግዲያው እኔ ዛሬ መክራችኋለሁ እንግዲያው አጋጣሚ አልሰማችሁም ዛሬ ከሚያገለግላችሁ ሰው ጋር ትካፈላላችሁ የሰማይ መስኮት እኮ ከዛ ነው የሚጀምረው ምክንያቱም የሚናገረው ሰውየው የሚናገረው በእናንተ ህይወት ላይ ነው የሚሰራው እዛ ቸርች ነው የምኖረው ብላችሁ ገብታችኋል በዛ ቸርች ውስጥ ነው ደግሞ ህይወቴ ያለው አሁን ብላችሁ ፈቅዳችሁና አልማችሁ እዛ ቸርች እየተመላለሳችሁ ነው ከአገልጋዮቻችሁ ጋር እንዴት ናቸው አገልጋዮቻችሁ ጋር ያላችሁ እብረት ሮንግ ከሆነ እውነት ነግራችኋለሁ እግዚአብሔር በመወለድ ውስጥ ያለው በረከት ሳያገኛችሁ ያመልጣል መስጠት ትልቁ ቁልፍ ነው ዛሬ ጠይቃችኋለሁ ይሄ መገለጥማ አይደለም እና በእግዚአብሔር ፊት ላይ ያለ ነገር ነው አገልጋዮቻችሁን ተመልከቱ አገልጋዮቻችሁን ባርኳቸው አገልጋዮቻችሁ የሚያስፈልጋቸው ነገር ላይ ቆሙ ያን ብታደርጉ እግዚአብሔር በደጁ ይገባላቸዋል እኔ ነግራችኋል ቢ ነገራችሁ የተያዘው ከአገልጋዮቻችሁ ጋር በማትካፈሉት ነገር እንደሆነ ታውቃላችሁ? ምክንያቱም እግዚአብሔር ሁል ጊዜ ልጆቹን ሲልክ ተካፋይ እንዲሆኑ ነው ይላከው ጳውሎስ ምንድን ያለው እኛ መንፈሳዊ ነገር ከመገብ ናችሁ ከዛ በኋላ ካተረፋችሁ አለ ከእናንተ ስጋዊ ነገር ብንቀበል ምንድነው አዲስ ነገሩ አለ ይህ ነገር ማለት እናንተ ትባረኩ ዘንድ ነው አለ ጳውሎስ ሌላኛው ቦታ ላይ እናንተ አብልጦ ትባረኩ ዘንድ ለእኔ በመስጠታችሁ አለ አብልጦ ትባረኩ ዘንድ ነው ያለው በመስጠታችሁ ደስ ይለኛል ነገር ግን አብልጦ ትባረኩ ዘንድ እናንተ ናችሁ ምትባረኩ የአሁኑ ጳውሎስ ደግሞ በቤተ ክርስቲያናችሁ የሚያገለግሉ ሰዎች ናቸው ለእነኛ ሰዎች ያላችሁ ልብ ምን አይነት ነው የሰማይ መስኮታችሁን አትዝጉት በኢየሱስ ከዚህ ምሽል ከዚህ ቀን ጀምሮ የተከፈተ ሰማይ አላችሁና ስተዩር ብለስ አድርጉት ጋዲዝ ዊዚዩ